ውድ ቤተሰቦቻችን ኢትዮጵያ ውስጥ የውጭ ሀገራት ገንዘቦች ምንዛሪ አንዴ ከፍ ሲል አንዴ ደግሞ ዝቅ እያለ ጉዞውን ቀጥሏል። ባለፉት ሳምንታት የውጭ ምንዛሪው በጥቁር ገበያ በከፍተኛ ፍጥነት ሲጨምር ነበር። ንግድ ባንክ ላይ ደግሞ ከዶላር ውጭ ያሉ ገንዘቦች ይህ ነው የሚባል ጭማሪ አልታየባቸውም። ባለፉት ቀናት ደግሞ በንግድ ባንክ የምንዛሪ ዋጋ ሲቀንስ በጥቁር ገበያውን በተመሳሳይ ቅናሽ ሲያሳይ ነበር። ዛሬስ የውጭ አገር የምንዛሪ ገንዘቦች ገበያ እንዴት ውሏል? ቪዲዮውን ላይክ አድርጉና ወደ ዝርዝር መረጃው እንግባ። ዛሬ አንዳንድ ገንዘቦች 2 ብር ገደማ ሲጨምሩ፣ ዶላርም በጥቁር ገበያ ጭማሪ አሳይቷል። ዩሮ በኢትዮጵያ ንግድ ባንክ 59 ብር ከ70 ሳንቲም ተገዝቶ የተሸጠው ደግሞ 60 ብር ከ89 ሳንቲም ነው። ዩሮ በጥቁር ገበያ ጭማሪ አሳይቷል። ባለፉት ቀናት በጥቁር ገበያው 114 ብር ከ54 ሳንቲም የነበረው የአንድ ዩሮ ምንዛሪ በዛሬው ዕለት 115 ብር ከ53 ሳንቲም ሆኗል። በዚህም 1 ብር ገደማ ጭማሪ አሳይቷል። ኢትዮጵያ ውስጥ በከፍተኛ ዋጋ የሚመነዘረው የኩዌት ዲናር ነው። በኢትዮጵያ ንግድ ባንክ 169 ብር ተገዝቶ የተሸጠው ደግሞ 172 ብር ከ99 ሳንቲም ነው። የኩዌት ዲናር በጥቁር ገበያው ባለፉት ቀናት ቅናሽ ሲያሳይ ቢቆይም ዛሬ ግን ጭማሪ አሳይቷል። አንድ የኩዌት ዲናር ባለፉት ቀናት 341 ብር ከ37 ሳንቲም በጥቁር ገበያ ተመንዝሯል። ዛሬ ደግሞ የኩዌት ዲናር 344 ብር ከ31 ሳንቲም መመንዘሩን የመረጃ ምንጮቻችን ነግረውናል። በዚህም 3 ብር ገደማ ጭማሪ ማሳየቱን ነው ለማወቅ የቻለው። ዩሮ እና የኩዌት ዲናር ብቻ ግን አይደሉም ጭማሪ ያሳዩት። ምንዛሪው በስፋት የጨመረው በጥቁር ገበያ ነው። ዛሬ እስከ 2 ብር ድረስ የጨመሩ ገንዘቦች አሉ። የቻይናው ዩዋን በኢትዮጵያ ንግድ ባንክ 7 ብር ገደማ ሲመነዘር ውሏል። አንድ የቻይና ዩዋን ከሰሞኑ በጥቁር ገበያ 14 ብር ከ49 ሳንቲም ሲመነዘር ነበር። ዛሬ የቻይና ዩዋን 14 ብር ከ60 ሳንቲም ሲመነዘር ውሏል። የአውስትራሊያ ዶላር በኢትዮጵያ ንግድ ባንክ 32 ብር ከ79 ሳንቲም ተገዝቶ የተሸጠው ደግሞ 33 ብር ከ44 ሳንቲም ነው። በጥቁር ገበያ ጭማሪ ካሳዩት ገንዘቦች መካከል አንዱ የአውስትራሊያ ዶላር ነው። አንድ የአውስትራሊያ ዶላር ባለፉት ቀናት 69 ብር ከ43 ሳንቲም መመንዘሩን አውቀናል። ዛሬ ደግሞ የአውስትራሊያ ዶላር 70 ብር ከ54 ሳንቲም መመንዘሩን ለማወቅ ችለናል። የኢትዮጵያ ንግድ ባንክ የስዊስ ፍራንክን 58 ብር ከ26 ሳንቲም ገዝቶ የሸጠው ደግሞ 59 ብር ከ43 ሳንቲም ነው። የስዊስ ፍራንክ በጥቁር ገበያው ጭማሪ አሳይቷል። አንድ የስዊስ ፍራንክ ባለፉት ቀናት 116 ብር ከ93 ሳንቲም ሲመነዘር ነበር። በዛሬው ዕለት ደግሞ የስዊስ ፍራንክ 118 ብር ከ26 ሳንቲም መመንዘሩን የመረጃ ምንጮቻችን ነግረውናል። ቀጥለን የዱባይ ድርሃምን እንመልከት። የኢትዮጵያ ንግድ ባንክ የዱባይ ድርሃምን በዛሬው ዕለት 13 ብር ከ45 ሳንቲም ገዝቶ የሸጠው ደግሞ 13 ብር ከ71 ሳንቲም ነው። የዱባይ ድርሃም በዛሬው ዕለት በጥቁር ገበያው ጭማሪ አሳይቷል። አንድ የተባበሩት አረብ ኤምሬትስ ወይም የዱባይ ድርሃም ከሰሞኑ 28 ብር ከ58 ሳንቲም መመንዘሩን ለማወቅ ችለናል። ዛሬ ደግሞ የዱባይ ድርሃም 28 ብር ከ82 ሳንቲም እየተመነዘረ ውሏል። የቱርክ ሊሬ አነስተኛ የሚባል ጭማሪ በማሳየት በዛሬው ዕለት በ4 ብር ከ06 ሳንቲም እየተመነዘረ ውሏል። ባለፉት ቀናት የቱርክ ሊሬ 4 ብር ከ03 ሳንቲም ነበር ሲመነዘር የዋለው። የእንግሊዝ ፓውንድ ደግሞ በባንክ ቅናሽ ሲያሳይ በጥቁር ገበያ ጭማሪ አሳይቷል። ንግድ ባንክ አንዱን ፓውንድ 66 ብር ገዝቶ የሸጠው ደግሞ 67 ብር ከ32 ሳንቲም ሆኗል። ባለፈው ሳምንት 132 ብር ከ66 የነበረው የአንድ የእንግሊዝ ፓውንድ ምንዛሪ በዛሬው ዕለት ደግሞ 134 ብር ከ48 ሳንቲም መመንዘሩን ለማወቅ ችለናል። አንድ የኦማር ሪያል 272 ብር ከ55 ሳንቲም ከሰሞኑ ሲመነዘር ነበር። በዛሬው ዕለት ደግሞ 274 ብር ከ99 ሳንቲም መመንዘሩን የመረጃ ምንጮቻችን ነግረውናል። በዚህም የኦማር ሪያል በዛሬው ዕለት 2 ብር ገደማ ጭማሪ አሳይቷል ማለት ነው። አንድ የካታር ሪያል ባለፉት ቀናት 28 ብር ከ77 ሳንቲም ሲመነዘር ነበር። በዛሬው ዕለት ደግሞ የካታር ሪያል በጥቁር ገበያው 29 ብር ከ08 ሳንቲም እየተመነዘረ ውሏል። አንድ የጆርዳን ዲናር በጥቁር ገበያው በዛሬው ዕለት 147 ብር ከ94 ሳንቲም መመንዘሩን የመረጃ ምንጮቻችን ነግረውናል። የጆርዳን ዲናር በዛሬው ዕለት ደግሞ 149 ብር ከ25 ሳንቲም መመንዘሩን ነው ለማወቅ የቻለው። አንድ የባህሬን ዲናር ባለፉት ቀናት በጥቁር ገበያው
278 ብር ከ32 ሳንቲም ሲመነዘር ውሏል። በዛሬው ዕለት ደግሞ የባህሬን ዲናር በጥቁር ገበያው 280 ብር ከ90 ሳንቲም መመንዘሩን ለማወቅ ችለናል። ላለፉት ሳምንታት ምንም ለውጥ ያላሳየው የየመን ሪያል በዛሬው ዕለትም ባለበት ቀጥሏል። ባለፉት ቀናት በ0.42 ሳንቲም ሲመነዘር ነበር። ዛሬም የየመን ሪያል በ0.42 ሳንቲም ሲመነዘር ውሏል። ባለፉት ቀናት በባንክ ምንዛሪያቸው ከቀነሱት ገንዘቦች መካከል አንዱ የካናዳ ዶላር ነበር። ዛሬ ግን የካናዳ ዶላር በባንክ ምንዛሪው ጨምሯል። ንግድ ባንክ አንዱን የካናዳ ዶላር 37 ብር ከ26 ሳንቲም ገዝቶ የሸጠው ደግሞ 38 ብር ነው። ባለፈው ሳምንት በጥቁር ገበያ አንድ የካናዳ ዶላር 79 ብር ከ09 ሳንቲም መመንዘሩን ለማወቅ ችለናል። በዛሬው ዕለት ደግሞ በጥቁር ገበያው አንድ የካናዳ ዶላር በ79 ብር ከ93 ሳንቲም መመንዘሩን ለማወቅ ችለናል። በዚህም አነስተኛ የሚባል ጭማሪ አሳይቷል። የሳውዲ ሪያል በኢትዮጵያ ንግድ ባንክ 13 ብር ከ17 ሳንቲም ተገዝቶ የተሸጠው ደግሞ 13 ብር ከ43 ሳንቲም ነው። አንድ የሳውዲ ሪያል ባለፉት ቀናት በጥቁር ገበያው 27 ብር ከ97 ሳንቲም ሲመነዘር መዋሉን ለማወቅ ችለን ነበር። በዛሬው ዕለት ደግሞ የሳውዲ ሪያል 28 ብር ከ23 ሳንቲም ሲመነዘር ውሏል። ቀጥለን የአሜሪካ ዶላርን እንመልከት። ንግድ ባንክ አንዱን የአሜሪካ ዶላር 54 ብር ከ59 ሳንቲም ገዝቶ የሸጠው ደግሞ 55 ብር ከ68 ሳንቲም መሆኑን ለማወቅ ችለናል። በባንክ የዶላር ምንዛሪ አነስተኛ የሚባል ጭማሪ ሲያሳይ፣ በጥቁር ገበያም በተመሳሳይ ዶላር ጭማሪ አሳይቷል። አንድ የአሜሪካ ዶላር ባለፈው ሳምንት በጥቁር ገበያው በ104 ብር ከ96 ሳንቲም መመንዘሩን ለማወቅ ችለን ነበር። ዛሬ ደግሞ ዶላር በ105 ብር ከ87 ሳንቲም ሲመነዘር እንደዋለ ከመረጃ ምንጮቻችን ለማወቅ ችለናል። ወደ ሌላ የቢዝነስ መረጃ እንለፍ። የኢትዮጵያ ንግድ ባንክ ኢትዮ ዳይሬክት የተሰኘ ዲጂታል የውጭ ሐዋላ አገልግሎት መስጫ ፕላትፎርም ጥቅም ላይ ማዋሉን አስታውቋል። የኢትዮጵያ ንግድ ባንክ ፕሬዝደንት አቶ አቤ ሳኖ እንዳሉት ወቅቱን ያገናዘበ ዲጂታል የገንዘብ መላኪያ ዘዴን ተግባራዊ ለማድረግ ፕላትፎርሙ ጥቅም ላይ እንዲውል መደረጉን ተናግረዋል። ደንበኞች ኢትዮ ዳይሬክት መተግበሪያን ከፕሌይ ስቶርና አፕ ስቶር በማውረድና ሞባይል ስልካቸው ላይ በመጫን ከውጭ ሀገራት ወደ ሀገር ውስጥ ገንዘብ መላክ እንደሚችሉ የተገለጸ ሲሆን በቀጣይ በድረገጽ አገልግሎቱ እንደሚቀርብም ታውቋል። መተግበሪያው ደህንነቱ የተጠበቀና አስተማማኝ መሆኑን የተናገሩት አቶ አቤ ደንበኞች ምቾታቸው እንደተጠበቀ በማንኛውም ጊዜና ቦታ ከክፍያ ነፃ ሐዋላ መላክ የሚችሉበት ዘመናዊ አገልግሎት መስጫ መሆኑንም አስረድተዋል። ደንበኞች እንደ ማስተር ካርድ እና ቪዛ የመሳሰሉ ዓለም አቀፍ የክፍያ ካርዶችን በመጠቀም በመተግበሪያው ገንዘብ መላክ የሚችሉ መሆኑን የገለጹት አቶ አቤ የሚላከው ገንዘብ በቀጥታ ወደ ተቀባዩ የባንክ ሂሳብ የሚገባ ሲሆን በቀጣይ ወደ ሲቢኢ ብር ዋሌት ማስገባት ወይም ተቀባዩ በአቅራቢያው ከሚገኝ የባንክ ቅርንጫፍ እንዲቀበል ለማስቻል ይሰራልን ብለዋል። የኢትዮጵያ ንግድ ባንክ የውጭ ምንዛሪ ግኝትን ለማሳደግ የተለያዩ ስትራቴጂዎችን ነድፎ በመስራት ላይ እንደሚገኝ ፕሬዝደንቱ መግለጻቸውን ከባንኩ ያገኘነው መረጃ ያሳያል።